ዛሬ የተሰራላችሁን ማስክ ካልተጠቀማችሁ የተበደላችሁ ናችሁ። የሚገርም ማስክ ነው። የዛሬ በሶስት ነገሮች ነው የተሰራው። ብዙ ጥቅሞች አሉት። አንደኛው ጥቅም የተሸበሸበ ቆዳ ካለ በሂደት በሳምንት ሁለቴ በመጠቀም ሪሙቭ ያደርግልናል። ሁለተኛው ሁሌ እድሜ ልካችሁ ጠዋትም ማታም ቀንም ስትነሱ በሄዳችሁበት ሁሉ ከለራችሁ ተመሳሳይ ከለር ይሆናል። ይሄ ማለት ፍክት ያለ ቅልት ያለ ጥርት ያለ ከለር ይኖራችኋል። ጥቋቁር ነገሮችን ከቆዳችሁ ላይ ያነሳላችኋል። ሶስተኛው ነገር ደግሞ ጸጉር፣ በአይን የማይታዩ ጥቃቅን ጸጉር ቆዳችሁ ላይ ካለ ፊታችሁ ላይ ካለ ሙልጭ አድርጎ ያነሳላችኋል። መስታወት የመሰለ ቆዳ ነው የሚኖራችሁ ማለት ነው። ውድ ቤተሰቦች ይሄንን ማስክ ተጠቀሙት። 100% እርግጠኛ ነኝ ለውጥ እንደምታገኙበት። በኮመንትም እናመሰግናለን እንደምትሉ አልጠራጠርም ማለት ነው። የሚገርም ማስክ ነው፣ ሰርታችሁ ተጠቀሙ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ተቀላቀሉ። ሌሎቻችሁ ላይካችሁ ኮመንታችሁ አይለይ። ዛሬ የሚገርም በአንደኛ ደረጃ በቃ የሚያምር የሚያሳምር የተሸበሸበ ቆዳ እንዳይኖረን የሚረዳ በዚህ ላይ ለፊታችን ግሎይንግ ስኪን እንዲኖረን የሚረዳ ሁሌም ፊታችን ጥርት ብሎ እንዲኖር ከፈለጋችሁ ይሄንን ማስክ ተጠቀሙ። የዛሬውን ማስክ ማለት ነው። ሁሌ ፊታችን በቃ ስንተኛም ስንነሳ ቅልት ያለ ጥርት ያለ ከለር ወዛማ ከለር እንዲኖረን ይረዳናል የዛሬው ማለት ነው። ሞክሩት፣ ይጠቅማችኋል። በጣም ቆንጆ ነው። ቀጥታ ወደ ስራው እንሄዳለን። እያብራራሁላችሁ ሰራላችኋለሁ። ውድ ቤተሰቦቼ ያዘጋጀሁትን አሳያችኋለሁ። ሶስት ነገሮች ነው የምጠቀመው ማለት ነው። መጀመሪያ ሙዝ አለኝ። ሙዙን እልጠዋለሁ ማለት ነው። እዚህ ጋር ማሽን አለኝ፣ እሱ ላይ እጨምረዋለሁ። ኦኬ፣ ይሄም የሙዙ ምልጣጭ እንዴት እንደምጠቀመው አሳያችኋለሁ። አልጥለውም ማለት ነው። ኦኬ፣ እዚህ ጋር ማለት ነው። እንደዚህ እየሰበርኩ እዚህ ውስጥ እጥለዋለሁ። ኦኬ ጋይስ፣ ከዛን እዚህ ጋር ምን አለኝ? እንቁላል አለኝ ማለት ነው። እንቁላሉን እሰብረዋለሁ። የምጠቀመው ቢጫውን አስኳሉን ነው ማለት ነው። ዛሬ የምጠቀመው አስኳሉን ነው። ኦኬ ውሃውን አወጣዋለሁ። ውሃውንም አልደፋውም፣ ለሌላ ጊዜ ማስክ ሰራበታለሁ ለራሴ ማለት ነው። አያችሁት? ይሄንን ነው የምፈልገው ማለት ነው። ይሄንን ምን አደርጋለሁ? እዚህ ጋር አምጥቼ ቢጫውን እዚህ ውስጥ እጨምረዋለሁ ማለት ነው። ከዛን ይሄንን ፈጭቼ እመለሳለሁ። ከኔ ጋር ሆኑ ማለት ነው። ዛሬ የተጠቀምኩት እንቁላል ቢጫውን ነው ማለት ነው። ኦኬ፣ በቀደም የሰራሁላችሁ በነጩ ውሃው ነው ማለት ነው። ዛሬ በዚህ በቢጫው ነው። የሚገርም ማስክ ነው። ከዚህ ሌላ የምጠቀመው ነገር አለኝ፣ ስኳር እጨምርበታለሁ ማለት ነው። የሚገርም ማስክ ነው የሚሆነው ማለት ነው። ከለራችሁ ሁሌ በቃ ጠዋት ጠዋት ስትነሱ ጸጉር የሚባል ፊታችሁ ላይ አይበቅልም፣ ካለ ራሱ ሙልጭ አድርጎ ያነሳላችኋል። ሁለተኛ ነገር ጥርት ፍክት ያለ እድሜ ልካችሁን በቃ ሁልጊዜም ተመሳሳይ ከለር እንዲኖራችሁ ይረዳችኋል ማለት ነው። ቅርፊቱን የሙዙን ልጣጭ አልጥለውም። ምን አደርገዋለሁ ጋይስ? እዚህ ጋር እንደዚህ እየፋኩት ኦኬ እፍቀዋለሁ። የምፈልገው ይሄንን ስለሆነ ማለት ነው። ኦኬ አያችሁት? ይሄንን አልጥለውም፣ አምጥቼ እዚህ ውስጥ አረገዋለሁ ማለት ነው። ኦኬ እጨምርበታለሁ ማለት ነው። ሰቦቼ እንግዲህ ይሄን ይመስላል፣ ፈጭቼዋለሁ ማለት ነው። እዩት እንዴት ክሬም እንደሆነልኝ ላሳያችሁ። ዋው ክሬም ነው በቃ የሆነው። አያችሁት? ከለሩ ራሱ ብሉኝ ብሉኝ ነው የሚለው። አሁን ይሄንን በእቃ እገለብጠዋለሁ። እዚህ ላይ የምጨምረው ነገር አለኝ፣ አብረን እናያለን ማለት ነው። ይሄንን ቪዲዮ ብዙዎች እንዲጠቀሙ ላይክ አርጉ፣ ሼር አርጉ፣ ኮመንትም አስቀምጡ። ብትጠቀሙት ግን የሚገርም ለውጥ ታገኙበታላችሁ። ሁሌ ፊታችሁ እንደ መስታወት እንዳበራ ነው ማለት ነው። ጥርት ፍክት ያለ በቃ ጥቋቁር ነገር አይኖርም ፊታችሁ ላይ፣ ቆዳችሁ አይሸበሸብም። በተለይ ለተሸበሸበ ቆዳ ፍቱን ነው፣ በቃ ፍቱን መድኃኒት ነው ማለት ነው። አሁን ልገልብጠውና ተመልሼ
እመጣለሁ ማለት ነው ኦኬ ሰዎች እንግዲህ ይሄው ይሄንን እንደዚህ ገለብጣውና አሁን ምን አደርጋለሁ እዚህ ጋር የሰራውትን ክሬም ጨምሯለሁ ማለት ነው ጉድጓዳው ሳህን ላይ ይውት በጣም አሪፍ ነው ከምነግራችሁ በላይ ሙዝ በነገራችን ላይ ቆዳችንን ያጠራልናል የተሸበሸበ ቆዳ እንዳይኖረን ይረዳናል ጥቋቁር ነገሮችን ከፊታችን ላይ ያጠፋልናል እንደ ማዲያት የበለዘ ቆዳ ብራውን ቆዳ ካለ ከላያችን ላይ ያነሳልናል ማለት ነው እዚህ ላይ የምጨምረው አንድ ነገር አለኝ ማለት ነው እሱም ስኳር ስኳር ካገኛችሁ በጣም የምፈልገው ነገር እንድትጠቀሙ የምፈልገው ብራውን ሹገር ነው የሚፈለገው እዚህ ጋር ማለት ነው ኦኬ ብራውን ሹገር እኔ ግን ቡኒው ስኳር ስለሌለኝ ነጩ ስኳር ነው ያለኝ ያው ለማሳየት ስለሆነ ነጩን ስኳር ነው የምጠቀመው ማለት ነው ኦኬ እና እናንተ ግን እዚህ ጋር የምትጠቀሙት ብራውን ሹገር ነው በቃ የሚፈለገው ቡኒው ብራውን ሹገር ሞልቷል በየቦታው እኔ ግን ነጭ ስኳር እጠቀማለሁ ስለሌለኝ ነው ኦኬ ሁለት ትልቅ ማንኪያ በአንድ ትልቅ ማንኪያ የሻይ ማንኪያ ወይንም ደግሞ በትንሿ የሻይ ማንኪያ ሁለት ተጠቀሙ ማለት ነው ከዛን አማስሉት አዋህዱት በጣም ወሳኝ ነው ስኳር ማለት ነው ቆዳችን ላይ ካለ ጸጉር ያነሳልናል ከለራችን በቃ እንዴት እንደሚያምር እናንተ እራሳችሁ በኮመንት ትጽፉልኛላችሁ ማለት ነው በጭራሽ ቆዳችሁ ከተሸበሸበ ራሱ በቃ ውጥርጥር ነው የሚያደርግላችሁ እንዳይሸበሸብማ ፍቱን መድኃኒት ነው በቃ በጭራሽ ቆዳችሁ እንዳይሸበሸብ ሁሌም ቤቢ ፌስ ሆኖ እንዲቆይ ይጠቅማችኋል ማለት ነው አሁን ስኳሩን ጨምሬያለሁ ኦሬዲ ማምቷል ማለት ነው ቀጥታ ወደ መቀባቱ እንሄዳለን ማለት ነው ጋይስ ኦኬ ይሄው እናንተ እንዳልኳችሁ ብራውን ሹገር ተጠቀሙ እዚህ ላይ የሚፈለገው ብራውን ሹገር ነውና ይሄን ይመስላል የዛሬው ደግሞ ይለያል ይለያል አይገልጸውም እንግዲህ ቀጥታ ወደ መቀባቱ ነው የምንሄደው የሚገርም ማስክ ነው የዛሬው ኦኬ እስከዛሬ ከሰራዋቸው ማስኮች በአንደኛ ደረጃ በፍጥነት ለውጥ የሚሰጥ ማስክ ቢኖር ይሄ ነው በተለይ ማዲያት ያለባችሁ እህቶቼ ይሄንን ማስክ ተጠቀሙ ከለራችሁን ያፈካላችኋል ኦኬ እንደዚህ በምግብ እንፋሎት የተበላሸ ቆዳ ሽፍታ እንደዚህ ብጉር ምናምን የወጣባችሁ እህቶቼ ይሄንን ማስክ ሰርታችሁ ተጠቀሙ ለውጡን ታዩታላችሁ እኔ ሰው አጠገቤ ኑሮ ለሰው ብሰጥ ምንኛ ደስተኛ ነኝ እውነት ዋው የሚገርም ለውጥ ነው የሚሰጠው ግንባራችሁ አካባቢ አይናችሁ ከቻላችሁ ይሄንን አንገታችሁ ድረስ ተቀቡት ኦኬ ቆዳችሁ ከተሸበሸበ መስመር መስመር ከወጣበት የደረቀ ቆዳ ያላችሁ እህቶቼ የተሰነጣጠቀ ቆዳ ካላችሁ ይሄ ማስክ ፍቱን መድኃኒት ነው ማለት ነው በጣም ቆንጆ ነው በቃ መስታወት ነው የሚያስመስለው ፊታችሁን ማለት ነው የልጅነት ቆዳችሁን ነው የሚመልሰው የሞቴ ሲል ያነሳላችኋል ኦኬ በተለይ ዝርግፍ ያለ ፊት ይሄ በጣም አለ አይደል ዝርግፍ ግፍ ያለ ፊት ወፍሮ እንደዚህ የተንጠለጠለ ፊት ካለ ስብስብ ያደርጓል ወደ ነበረበት ማለት ነው የልጅነት መልካችሁ ነው የሚመለሰው እውነቴ ነው የምላችሁ ኦኬ ከቻላችሁ በሳምንት ሁለቴ ተጠቀሙት የሚገርም ለውጥ ታገኛላችሁ እኔ እንጃ መናገር ራሱ አልችልም ምክንያቱም ዋው ነው በቃ ዋው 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 ከምነግራችሁ በላይ በቃ ቆዳን በጣም ያጠራል ያሳምራል ያቀላል ኧረ ስንቱን ልንገራችሁ ሁሉ ነገር በቃ ጥቋቁር ነገር ቆዳችሁ ላይ ካለ ራሱ ያነሳላችኋል ኦኬ ያደበዘዘ ከለራችሁ ሁለት አይነት ከለር የሆነባችሁ እህቶቼ በተለይ እዚህ ጋር ጸይም እዚህ ጋር የቀላ እዚህ ጋር የጠቆረ በቃ ዥጉርጉር ከለር የሆነ ሰው ካለ ድብን አርጎ ተመሳሳይ ከለር ያደርግልናል ፍክት ያለ ወዛማ ከለር ይኖረናል ማለት ነው ፊቴ ላይ 30 ደቂቃ አቆይቼ ተመልሼ እመጣለሁ ማለት ነው ድርቅ ሲል እመጣለሁ ማለት ነው በዚህ ላይ ቆዳዬ በደንብ እንዲጠጣው እፈልጋለሁ እንግዲህ ተቀቡ እኔ ተጠቀሙ ከማለት ውጪ ምንም አልልም
የሚገርም ቆዳ ነው በዚህ ላይ የሙዝ ልጣጭ ፍቅፋቂውን ጨምረንበታል የሙዝ ቆዳ ልጣጩ ፍቅፋቂው በጣም ፕሮቲን ነው ለቆዳ ማለት ነው በጣም ብዙ ብዙ ቫይታሚኖች አሉት እኛ እንደ ተራ ነገር እንጠለዋለን እንጂ ሌሎች ሀገር ያሉ ሰዎች አይጥሉትም በጣም ጥቅም አለው ኦኬ እንቁላልም እንደዛው ስለዚህ ተመልሼ እመጣለሁ አብረን እናያለን ውጤቱ ቤተሰቦቼ እንግዲህ እዩት ከ30 ደቂቃ በኋላ ተመልሼ መጥቻለሁ በጣም ውጥር አድርጎኛል እዩት እንዲህ ነው የሚወጠረው በቃ እሱ ይሄ እንትኑ ማስኩ በቃ እንደዚህ ዝርግት ነው የሚያደርገው ሆዳችሁን አልኩኝ ሶሪ ፊታችሁን እንደዚህ ዝርግት ነው የሚያደርገው በቃ እንደዚህ ነው የሚወጠረው አያችሁት በቃ እንዳለ የልጅነት ቆዳችሁን ይመልሳል ስል በመክንያት ነው ቆዳችሁን ይሰበስብላችኋል የተሸበሸበ ቆዳ ካለ ይወጥረዋል ማለት ነው በሳምንት ሁለቴ ብቻ ተጠቀሙ እናንተ ታያላችሁ ለውጡን ማለት ነው በዚህ ላይ እዩት ከለሬ ከቅድሙ አሁን ገና ሳልታጠቡ ምን ያህል እንደፈካ እዩት ምን ያህል ጽድት እንዳለ ብራይት እንደሆነ ከለሬ እዩት ምን ያህል በቃ የደመቀ ከለር እና ወዛማ ከለር እንዳለኝ እንግዲህ ማየት ይችላላችሁ እዩት ገና ሳልታጠቡ ታጥቤ ልምጣና አብረን እናያለን ለውጡ ነው እዩት ማየት ማመን ነው እንዴት ከለሬ እንደለሰለሰ ልነግራችሁ አልችልም እዩት አያችሁት እንዴት ጽድት እንዳለ እዩት እናንተ ራሳችሁ ማለት ነው እዩት የተጠቀምኩት በሙሉ በጠርዝ ያስታውቃል ኦኬ ምን ያህል እንደጠራ ማለት ነው በጣም ቆንጆ ነው በነገራችን ላይ እናድርቀውና እንየው አብረን እንግዲህ ያው አድርቄ ራሱ እዩት ፊቴ ምን ያህል ወዛማ እንደሆነ ምን ያህል እንደሚያንጸባርቅ ምንም ሳልጠቀም ታጥቤ ማለት ነው በውሃ ብቻ ነው የምትታጠቡት ማለት ነው ኦኬ ሳሙናም አይፈልግም አያችሁት እዩት እንዴት እንዳንጸባረቀ እንድታዩት ፈልጋለሁ እንዴት ወዛማ እንደሚሆን እንዴት ጥርት ፍክት ያለ ከለር እንደሚኖራችሁ በዚህ ማስክ በስማም እኔ በጣም ወድጄዋለሁ እናንተም ሰርታችሁ ተጠቀሙ ከቻላችሁ በሳምንት ሁለቴ መጠቀም ይቻላል አንገታችሁ ድረስ ተቀቡ አሁን እኔ ጋር ያው ብርድ ስለሆነ ነው በጋ ላይ አንገቴ ድረስ ነው የምቀባው ማለት ነው አንገታችሁ ድረስ ስትጠቀሙት በቃ ተመሳሳይ ከለር ይኖራችኋል ማለት ነው እኔ በጣም ወድጄዋለሁ እዩት ተጠግቼ ራሱ ማየት ይቻላል እንዴት እንደሚያንጸባርቅ በቃ ይሄ ነው በቃ ትክክለኛ ቆዳ ትክክለኛ ከለር ይሄ ነው ማለት ነው ኦኬ ስለዚህ ሰርታችሁ ተጠቀሙ ከዚህ ውጪ ምንም ልላችሁ አልፈልግም ኮመንት ላይ አስቀምጡልኝ እኔ አሁን ምንም አልቀባም ከዚህ በኋላ ማለት ነው የደረቀ ቆዳ ስላልሆነ ክሬምም ምንም አያስፈልገኝም ቆዳችሁ ግን ከደረቀ ይስማማኛል የምትሉትን የፊት ኦይል መጠቀም ትችላላችሁ አልመንድ ኦይል ኦሊቫ ኦይል ኮኮናት ኦይል አለ የአትክልቱ ማለት ነው እሱም ለፊት ይሆናል የፈለጋችሁትን ተጠቀሙ ማለት ነው ለእናንተ ይህን ቪዲዮ ከወደዳችሁት ላይክ አርጉ ሰብስክራይብ አርጉ እንግዲህ ነገ ይኸው በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበልልኝ እንደምትወዱት አልጠራጠርም ጥቅምም እንደምታገኙበት ተስፋ አደርጋለሁ በተረፈ ስለተከታተላችሁኝ አመሰግናለሁ ኢትዮጵያ ሀገራችንን ሰላም ያርግልን